የዛሬ እንግዳችን ወጣት ደራሲ ነው በጥቂት ዓመታት ውስጥ በርካታ ሥራዎቹን ያስነበበን ያሳየን ያስደመጠን በ1995 ነዋሪ አልባ ጎጆች በሚል ርዕስ የግጥም ስብስቦቹን ካሳተመ በኋላ በራሪ ቅጠሎች ያጨር ልቦወለድ ተረክ ክንፋም ህልሞች እንቅልፍና ዕድሜ የሳት ዳር ሐሳቦች የግጥምና የልቦወለድ ጽሑፎች ሲሆኑ እየሳቁ መኖር በሚል በፊልም የተዘጋጀ ኮሜዲ ሽርፍራፊ ታሪኮች በሚል ርዕስ በራሱ ድምፅ ያቀረበው ትረካ ዋና ዋናዎቹ ናቸው በሬዲዮ ድራማዎቹን በጋዜጦች ጽሑፎቹን አቅርበዋል በሥራዎቹም ተሸላሚ ነው አድማጮቻችን ሬዲዮ ሸገር 121 ነው ፕሮግራሙ የቅዳሜ ጨዋታ እንግዳችን በተለይ ከቅርብ ዓመታት ወዲህ ሕይወታችን ላይ የቀልድና የሳቅ ለዛ የሚጨምርልን ለራሴ በእውቀቱ ስዩም ነው የረፍት ጊዜያችሁን አብራችሁን ስለምታሳልፉ ደስ የትማት የትማትዱ እንግድነትን ስለፈቀድክልኝ እዚህም ስለመጣ በጣም አመሰግናለሁ እኔም ስለጋበዛችሁኝ አመሰግናለሁ የምትኖረው የምትተዳደረው በጽሁፍ ነው የንባብ ባህል ባልዳበረበት ለአብዛኛው የሀገራችን ሰው ማንበብ ቅንጦት በሆነበት ሀገር አንተ ጽፌ ይተዳደራለሁ ማለት አይከብድም ነው ወይንስ ኪነ ርዛት ጥማት ትወዳለች ካላልከ በስተቀር እንደሱ አልልም ማለት አንድ ሰው የኪነጥበብ ስራ ሲያበረክት በምላሹ የሚሰፈርለት ቀለብ መኖር አለበት ብዬ አስባለሁ የድሮው ተራኪ ወይም ተረት ተናጋሪ ተረቱ እንደጨረሰ ተረቴን መልሱ አፌን በዳቦ አበሱ ይላል ዳቦ ያው ዋጋው ነው ከዛ በቀጠለው ልማድ መሰረት አንድ ሰው ተረት አበርክቶ ግጥም አበርክቶ ለመኖሪያ የሚሆነው ነገር ማግኘት አለበት የሚል ሀሳብ ነበረኝ ያዋጣኛል አያዋጣኝም ብዬ ሳስብ ግን ቅድም አንቺ እንዳለሽው የሚያስፈራ ነገር የሚያስፈራ ነገሩ ምንድን ነው አንባቢ የአንባቢ ቁጥር ብዙ አይደለም ሀገራችን ግን ባይኖርም እንኳን ያው አንባቢ እንፈጥረዋለን በሚል ሀሳብና የወጣትነት ድፍረት ትው ትቻለሽ ሌላ የሚሰራውን ስራ ትቼ በስነ ጽሁፍ ለመተዳደር ሞከርኩኝ ተሳቶልኛል ብዬ ነው ማስበውስንት ዓመት ሆን አሁን በዚህ ስትተዳደር በዚህ ስተዳደር እንግዲህ ከመቼ መሰለሽ ከ9ጠ አምስት ዓመት ምረት ጀምሮ በጽሁፍ ነው ለምን መሰለህ ኩ ሌላው ቀርቶ ጋዜጦቹ እንኳን በ200 በ300 የሚታተም ጋዜጣ ይን ለምኛ ሀገር ሜንባ ባህላችን ገና ነው እኔ ያስተምራለሁ ነው የምትለው በእውቀቱ አስለምዳለሁ ነው የምትለው እኔ አስለምዳለሁ መጀመሪያም እንዳልሽ መጀመሪያ ያወጣሁት የግጥም መጽሐፍ ነበረ እና የግጥም መጽሐፍ ሽጦ ለመተዳደር በጣም የማይመስልና እንደ ቅዠት ነበር ግን እድልም መረዳኝና ግጥሜ እስካሁን ድረስ እንግዲህ አምስት የታትሟል ሁለት ሽም ሶስት ሽም እየሆነ ማለት ነው ገርሞኛል እሱ ራሱ ሁለተኛው ጥያቄ እሱ ነበር ከዛ በኋላ ደግሞ አጭር ልቦለድ ጨመሩ ከመጽሐፍ ብቻ ግን አይደለም በጽሁፍ መተዳደር ማለት ለምሳሌ ጋዜጦች ጋር በመስራት ለጋዜጦች መጣጥፎችን በማቅረብ ሌሎች ጽሁፎችን በማቅረብ በተወሰነ መንገድም ጋዜጣ አምደኛ ወኜ ሰርቻለሁ ከዛ ሌሎች ደግሞ በእጃዙር ጽሁፍ የሆኑ ነገሮችን በመስራት ከጽሁፍ ጋር የተገናኙ ነገሮች የግዴ ፈጠራ ላይ ሆኑ ይችላሉ እነሱን በመስራት ለመኖር ሞክር ያለው የአንተ ስራዎች አንደኛው አምስት ጊዜ ታትሟል ይመስለኛል ቅድም እንዳልከው ነዋሪ አልባ ጎጆዎች መራሪ ቅጠሎች ሶስት ጊዜ እና ይሄ ነገር እድል ነው ጥሩ ስራ ስለሆነ ነው የማስተዋወቅ ስራ ስላለበት ነው የሚዲያ አጠቃቀምን የማወቅ ዘዴ ነው ብዬ ጥያቄ ይዜልህ ነበር መልስልኝ ደስ ያለህ በተወሰነ መንገድ እድልም ያገዘኝ ይመስለኛል በመገናኛ ብዙሃንም በግለሰቦች ደረጃም ያው እንዲ ያለውን እድል ወደ ልጅነት ልመልስ በውቀቱ የተወለድከው ማንኩሳ ነው ማንኩሳ የጂኦግራፊ ትምህርት ላይ ካርታው ላይ የለች ስንማ ስንማልክ ነው በሀዲስ አለማየው ፍቅር እስከ መቃብር ነው የምናውቀው ሁላችንም ከበዛብህ ቀጥሎ ቺ ንግግር ናት ከበዛብህ ቀጥሎ የማንኩሳ ባለቀኔ እኔ ነኝ ትላለ አሉ ቆይ ላርምሽ እሺ በዛ ብህ ቀጥሎ የማንኩሳ ባለቅኔ ቀኔኔ ሳይሆን ያልኩት ከበዛ ብህ ቀጥሎ በቀኔ መንፈስ የሚታወቅ ማንኩሴ ቢኖር እኔ ነኝ ነው በውቀቱ ስዩ በውቀቱ ስዩ ነው በቀኔ መንፈስ እንግዲህ ሲባል በቀልክ ነው ባለ የሚለው እንትን ውስጥ ባይገባም ያው አንድ የፍቅር እስከ መቃብር ገጽ ባህሪ ነው መጽሐፍ ውስጥ ግን ፍቅር እስከ መቃብር ውስጥ ለሰብ ለሚጽፈው የግጥም ወይም የቀኔ ደብዳቤ አለ ራሱም ደግሞ ይቀኛል በነፊት አውራሪ ፊት ስለዚህ እኔም ደግሞ ቅኔን ሞክር ያለውና ሳስበው ሁለታችን ነው በማንኩሳ ውስጥ በቅኔ መንፈስ የምንታወቅ ታዋቂ ሰዎች ታዋቂ ልበ ሙሉነት ነው ወይንስ ፌዝ ነው ብዬ ነበረ እርግጥ በዛብህወደ ፌዝ ይቀርባል ከልበ ሙሉነት ይልቅ ምክንያቱም እኔ ራሴን ከተፈጠረ ገጸ ባህሪ ጋር ነው ያወዳደርኩት እንጂ እሱ የለም እኮ ያክል የተነሳ ነውለምን አይገባ ማንኩሳ እኛ እንግዲህ ሁ እንዳልኩ በአዲስ አለማየ መጽሐፍ ነው የምናውቃት ማንኩሳ ምን መሳይ ነበረች በአንተ ጊዜ እኔ እንግዲህ በልጅነቴ ነው ማንኩሳን የለቀኩት ከቤተሰቦች ጋር ወደ ደርማርቆስ ነው የመጣ ነው ግን ከዛ በኋላ ከደረ ማርቆስ አንደኛ ደረጃ ተማሪ ያለው ሁለተኛ ደረጃ ተማሪ ያለው ወደ ማንኩሳ መመላለስ ነበር ያን ምን ትመስል ነበረ በጣም ትንሽ መንደር የመንደር ቃን ያላት ሀገርናት ሸንኮራ ገዳ ይበዛባታል ሸንኮራ ገዳ በርበሬ ሎሚ ትንሽ የቆላ ቀመስ ነች ብዙ ውሃ ደግሞ ነበራት ብዙ ወንዝ ነበራት አንድ ትምህርት ቤት ብቻ አለ የአንደኛ ደረጃ ትምህርት ቤት ተማሪዎች አንደኛ ደረጃን ከጨረሱ በኋላ ሁነተ ሰላም ሄደው ነው ሁለተኛ ደረጃ ትምህርት ቤታቸውን የሚቀጥሉ እንዲህ እንዲ አይነት ምስሎች ነው ያደከው ያው አንተም ደብረ ማርቆስ ነው ማለት ነው የጎጃምቱ ፊት የቀን ተማሪ ቤቱ ለጽሁፍህ የበጀህ ነገር አለ ልክ አንዳንድ ነገሮች ለምሳሌ በተለይ ደብረ ማርቆስ ውስጥ ከገባው በኋላ ከሰዎች የምሰማቸው ወጎች ወይም ደግሞ ያነጋገር ለዛቸው በጽሁፌ ፈሊጥ ላይ ትንሽ የሚታይ ይመስለኛል አንደኛው ፈሊጥ ምን መሰለሽ አማርኛን በተለያየ ገጽ ማየት ወይም ደግሞ ቃላትን በተለያየ ገጽ ማየት በምሳሌ ባብራራ ይሻለኛል አንዴ ዛ ደብረ ማርቆስ ጠላ ቤት ውስጥ ነው ገባንና ከጓደኞቼ ጋር አንደኛው ለጠላው ደንበኛ እኔን ያስታውቀኛል? በውቀቱ ነው አለው አውቀው አለ እኔ ሲለኝ ፊት አዲስ አልሆነብኝ ማለት አው ልክ አሮጌ ነው ገብቶታል ነገሩ አባባሉ ግን ደሞ የሌላውን ነገር ማለት ነው ስለዚህ እንደዛ አይነት የተለመዱ ነገሮች አሉ በአካባቢው ለዛ ውስጥ ስለዚህ የኔን ተሰጦ ጨምሬ ጽሁፎች ላይ ጥሩ መሰረት ነበር ማለት ነው አትህ እማሆይ ጽዮን ሞገሳ አስተዋጽኦ አላቸው እሳቸው አያቴ ጽሁን ሞገሳ አይደለም ስማ ማናቸው ናቸው እማዊ ጽሁን ሞገሳ ታዲያ እማዊ ጽሁን ሞገሳ በሚል አጫጭ ልቦ አዲስ አለ መስለ እጽፍ ነበረ እና እማዊ ጽሁን ሞገሳ አያቴ ብዬ እንደ ገጽ ባህሪ አድርገህ የጻፍከው እንጂ እውነተኛው የአያትህ ስም አደለም አይደለም ስለዚህ የአያትህን ተረቶች ነበር ዛ የምታቀርበው አይ አያቴ ልክ እንደ ባህሪ ሆና ገብታ ተረት ስታወራ ስለ ሟርት ስለ ባህላዊ የሆኑ ነገሮች አሉ በድብትርና ውስጥ ወይም ደግሞ በምትት ውስጥ የሚገለጹ ነገሮች ስለነሱ የሰማሁትን ነገር በማወ ጽሆን ሞገሳ እንደበት አያቴ ማ ጽሆን ሞገሳ እንደነገረችኝ የሚል የገጸ ባህር ልብሳል ብ እንዳንድ ሰዎች ሲሰሙ እውነት አያቱ ሊሆኑ ይችላሉ የሚል ሰምተች ነውበጣም የቅርብ ወዳጆች ናቸው እንደዚያ ያሉ አባት መምህር ነበሩ የእንግሊዝኛ መምህር ነበሩ አባቴ እንግሊዝኛ መምህር ነበረ ደብረ ማርቆስ ውስጥ በአንድ ወቅት እኔን የማስተምሮኛል እናቴ የቤት መቤት ናት በቃ ይህእነዚህ ነገሮች ናቸው ስለ ልጅነት ማውራት አትፈልግም እሺ የጽሁፍ ነገር የጀመርከው ደብረ ማርቆስ አንደኛ ደረጃ ተማሪ ያለህ ነው ሰፈር ውስጥ ቲያትር ጽፈ በ25 ሳንቲም ታሳይ ነበር የሚል ነገር ነግረው ተማሪ እንደነበር በተማሪነቴ እስከ 12ተኛ ክፍል አባቴ ያው በቀለም ትምህርት እንድበረታ ነበር የሚነገረኝ ወይም ደግሞ የምንታወቀው በጊዜ እኔና ጓደኞቼ በቀለም ትምህርት ውጤት በማምጣት ነው ያስተማሪ ልጅ ስፔሻል ክላስ የሚባል ክፍል ውስጥ እኔና ጓደኞቼ ነበር በኋላ ግን ትምህርቱ እየሰለችን ሲመጣ ለምን አንዳንድ ነገሮችን አንሰራም የተባባል ግጥም ለማንበብ ድራማ ለመስራት እንሞክር እንጀመረ በኋላ የደብረ ማርቆስ የቲያትር ክፍል አሰልጣኝ የነበሩ አቶ ወሰን ሙሉ የሚባሉ ሰውዬ በትርፍ ጊዜያችን ለምን አላስጠናችሁም በማለት ወሰዱንና ኢትዮጵያ ደብረ ማርቆስ ሲኒማ ቤት ውስጥ አንዳንድ ነገሮችን አስረዱን ስለ ቲያትር አሁን ትዝ የሚለኝ ለተመልካች ጀርባ መስጠት አያስፈልግም የሚለው ነገር ነው እንጂ ብዙ ነገር ረስቸዋለ በኋላ አጭር ድራማ ለመጽሐፍ ሞከሩ የአጭር ድራማ ደብረ ማርቆስ ካሉት በጊዜው ከቀረቡት ድራማዎች የተሻለ ተደርጎ ስለተቆጠረ ባህር ዳር ሄጄ ከጓደኞቼ ጋር እንድወዳደርበት ተደረገ በኋላ በቃ ሰው ሲስቅልኝ ወይም ሲያጨበጭብልኝ ጊዜ የሆነ ነገር ሳይኖር አይቀርም በሚል መሞከሩን ቀጠልኩ ማለት ነው በደንብ ግን ደመቅ ያለው የሥነ ጽሁፍ ህይወት የሚጀምረው አዲስ አበባ ዩኒቨርሲቲ ከገባውል ነው ባህል ማከልስ ነው ሺ ዓመት ንገስ የሚለው ድራማ ነበረ ባህር ዳር ያሳይኸው አይደለም ፈውስ የሚባል ድራማ ነው የድራማው ጭብጥ በአካባቢው የሚደረገውን የበቀል ትውፊት አለ የበቀል ትውፊት ማለት አንድ ሰው ዘመዱ ከተገደለ የዘመዱን ቂም ለመወጣት ወደ ጫካ ይገባል እንደዚ አይነት ስቶሪ ነበረ እንደዚ አይነት ታሪክ ነበረ የሰራሁት ዩኒቨርሲቲ ስትመጣ የመጀመሪያ ጊዜ ነበር ወደ አዲስ አበባ ስትመጣ ነው ከዛ በፊት አዲስ መታል መጀመሪያ 89 ዓ ም ማትሪክን እየጠበኩ ያለ አንድ የአክስቲቪት መጥቻለሁ ቶሎን የተመለሱት ከዛ በኋላ ግን ላልኩ ሽድለኛ ስለነበርኩኝ ጓደኞቼ ማትሪክ ሁሉም መቶላቸዋል ግን ባህርዳር ዳር አርባ ምንጭ ሲሄዱ ለእኔ ብቻ አዲስ አበባ ደረሰኝ አዲስ አበባ እኔም አዲስ አበባ መምጣት ነበር የምፈልገው ከዛ በኋላ አዲስ አበባ ዩኒቨርሲቲ ገባው ጠና ዓመት ምረት 89 መጨረሻ ላይ ማለት ነው ጊዜ ጀምሮ አዲስ አበባ ውስጥ ነኝ እንግዲህ አቴድም አንዴ እንደዚህ እመለሳለሁ ዘመዶችን ለመጠየቅ በአመት አንዴ በሁለት ዓመት ወይም ደግሞ አልፎ አልፎም እንዲሁ በአዘቦት ቀን መሸጥ ትሄዳለ ምን ነው ሚናፍቀ ግብጦ አሪፍ አንቺ በደንብ ነው ያጠናቸው ግን ግብጦ ግብጦ አሁን የአዲስ አበባ ሰው ምን እንደሆነ ስለማያቅ እናብራራያቅ እናብራራለት ግብጦ ማለት መጠኑ ባቄላ የሚያክል ጣሙም ደግሞ ትንሽ ወደ ባቄላ የሚወስደው ግን የድሃ ምግብ ነው ተብሎ የሚታሰብ የጥራጥሬ አይነት ነውለሰውነት ግን ሚጠቅም ምግብ ነውእንግዲህ አሁን ሳይንቲስቶች እንደዛ ይላሉ በጊዜው ግን በማህበረሰቡ ዘንድ ግብጦ እንደ ትንሽ ምግብ ነው የሚወሰደው አብዛኛው የሚታወቀው የሚገኘው ጠላ ቤት ውስጥ ጠላ ለማጣጫ ተብሎ እንደ አሹቅ እንደሚቀርበው አዎ ይቀርባል ጠላ ትወዳለ ጠላ እስከ አስራ አንደኛ ክፍል ድረስ ጠላ በጣም መጠጣ ነበረ በኋላ ግን ማትሪክ እየተካረበ ሲሄድ በጠላ ይጠናም ተብሎ ተከለከልኩ ሬዲዮ ጣቢያው ሸገር 12 ነጥ1 ነው ፕሮግራሙ የቅዳሜ ጨዋታ እንግዳችን ታዋቂ ወደ ራሲ በእውቀቱ ስዩም ነው አዲስ አበባ ዩኒቨርሲቲ የተማርከው ሳይኮሎጂ ነው ይመስለኛል ሁለተኛ አመት ከገባህ በኋላ ከባህል ማዕከል ጋር ተዋወቅ በጽሁፎችም ላይ ይታያል የዩኒቨርሲቲ ልምድህ ወይም ያሳለፍከው ጊዜ ይታያል እና እርጋታ አልነበረውም የእናንተም ዘመን ነው ትምህርት ና መደበቂያ ነበር ባህል ማካከል ልክንሽ ባህል ማካከል ዩኒቨርሲቲ ከገባው በኋላ አንደኛ አመቱን እንዳንባረር ደግሞ የገናው ማዕበል እንዳይወስደን ጥናት ነበረ ስለዚህ ሌላ ቦታ መሄድ የለብንም ነበረ ሁለተኛ አመት ተማሪ በነበርኩበት ጊዜ ግን ትንሽ የመናፈሻ ጊዜ ስላለ ባህል ማከል አርብ አርብ መስማት ነበር መጀመሪያ የማደርገው ነገር እንዳልሸው በየኛ ጊዜ አንድ ሁለት አመጾች ነበሩ ለምሳሌ ዩኒቨርሲቲ ውስጥ አሁን ካናዳ የሄደ ጓደኛ ነበር የተክለ ሚካኤል በቅጽል ስሙ አባኪያ የሚባል እሱ ነበር የወሰደኝ ወደ ባህል ማካከል ከዛ በኋላ ጓደኞቼ ሲያነቡ ሰማውና ለምን አልሞክርም በማለት ሁለት ግጥሞችን እየወጣው አንደኛው ግጥም እንጀራ የሚል ግጥም ነበር እንጀራ አሁን ግጥሙ ጠፍቷል ሁለተኛው ግጥም ግን ነዋሪ አልባ ጎጆዎች ውስጥ ያለ የብራጠን የሚል ግጥም ነው እና ልክ ግጥም እንዳነበቡ አንበቤ ስጨርስ በጣም ተጨበጭበና እና ጭበጨበ የእንትን ሁ የፉገራ ሁሉ መሰለኝ በኋላ ቀጥልበት ምናምን አሉኝ ና አርብ ጽሁፍ ማዋጣት ጀመሩ በጊዜው ይደረግ የነበረው አምስት ጽሁፍ ትሰጫለች ለምሳሌ ሰኞ ከአምስት ጽሁፍ መካከል ወይ አንድ ያልፈልሻል ወይ ምንም ያልፈልሽም ሰዎች በትልቅ ጉጉት ነበረ የሚጠብቁት እዛ ላይ ወቶ ማንበቡ መታየቱ እንደ ትልቅ ነገር ስለሚቆጠር ስለዚህ አረብ አረብ እኔ የተወሰኑ ግጥሞች ያልፉልኝ ነበረ አይ የገጣሚነት ነገር ሳይኖር አይቀርም በሚል በአል ማከል ውስጥ የብዕር ስምም ነበረ ጎዴ ስንሻው ጎዴ ስንሻው የብዕር ስሜ ሳይሆን የገጸ ባህሪ ስም ነበረ ከክፍለ ሀገር የመጣ የዩኒቨርሲቲ ተማሪ የነበረ ገጸ ባህሪ ሆነ ጎዴ ስንሻው አንድ ሁለት ሶስቴ አዲስ አድማስ ላይ በሱ ስም ታሪኮች ነበሩ መጽሐፍ ላይ ላካትታቸው አልፈልጉም በኋላ ምክንያቱም በእኔ ንጽጽር አነስ ያለ ታሪክ ነው ብዬ ስላስቡ መጽሐፍ ላይ እንዳይካተት አደረግኩ እንጂ ነበረ ነው አንድ ነገር አስታወስከኝ አንዳንድ ትልልቅ ጸሐፊዎች በፊት የሰሯቸውን ስራዎች አናቃቸውን ብለው የሚሰርዟቸው ነገር አለ እንደዛ መሆኑ ነው በውቀቱ በጣም አንዳንድ ሰው አሁን ለምን እሱን እናታወጠውም እሱን የመሰላጭ ልቦወደድ የለም ግን በራሴ ልቦና በራሴ እድገት ነውና አንዳንዶች ለመለማመጃ ብለን የሰራ ናቸዋሉ ለምን ለማመጃ አሁን ስናያቸው የመዳህ ነገር ነበር ልክ ነው አዎ በኋላ የተሻሉትን ጥርት ያሉትን መሰብሰብና ወደ መጽሐፍ ማድረግ በስነ ጽሁፍ ዘርፍ በአጭርና ረጅም ልቦወለድ ወይም ኖቬላ በግጥም ተውኔት ጽሁፎችም አሉ በሌላ በኩል ስዕልም ትሰራለ የሽፋን ስዕሎች ያንተ ናቸው የውስጥ ደግሞ ገላጭ ስዕሎች አሉ የሚባሉት ያንተ ናቸው ለጓደኞችም እንደዚሁ ስዕል ስልሃል በትወና ተሳትፈሃል የዘፈን ግጥሞች አሉ ሙዚቃስ ትሞክራለህ አልሞክርም ዋሽንትም ክራርም ሌላም ዘመናዊም አልሞክርም ዜማ ሞክሬ አላቅም ግን ዜማ ለሚሰሩ ሰዎች ዜማውን ሰምቼ አሁን ግጥም መግጠም ጀምር ያለሁ አሁን ገና መጀመሬ ነው የተወሰኑ ነገሮችን እንግዲህ ሞክር ያለሁ እንጂ ወደ ሙዚቃ መሳሪያ ምናምን ውስጥ የለበት እሱን ስትጨምር የተሟላ ነገር ይኖረል ማለት ነው ጥበብን በሚመለከት ማለት ነው ሌላ ደግሞ የሚቀራ ነገር አለ ለምሳሌ ተውኔት አልጻፉም የሙሉ ጊዜ ተውኔት አልጻፉም ጀምረኋዋል ግን እ ጀማረዋለበሌላ እዚህ ላይ ለአድማጮቻችንም ዘፈን ለመጋበዝ እንዲያመቸን ስለ ዘፈን ግጥሞች ለጠየቀ የዘፈን ግጥም ለሀብተ ሚካኤል ደምሴ ለይሁኔ በላይና ለእንዳለ አድምቄ ሰጥተሃል የዘፈን ግጥም ስትሰጥ ስትጽፍ የምትመርጠው የሙዚቃ ቃና ወይ ስልት አለ የለም የሚገርምሽ ነገር አሁን ሰዎች በግጥም የሚያውቁኝን ያክል የበዘፈን ግጥም መስራት እንደጀመርኩም ብዙ ሰዎች አያውቁም ምክንያቱም አንዳንዴ ምን ብዬ አስባለሁ ግጥሙ ስለተሰራ ብቻ ሳይሆን ግጥሙ ከዜማው ጋር አብሮ ከሄደ ጥሩ ዜማ ካገኘ ጥሩ ቅንብር ማግኘት አለበት ወይም ጥሩ ድምፃዊ ማግኘት አለበት አለበለዛ ይዋጥና ይረሳል ምክንያቱም ሰው መጀመሪያ ደረጃ የሚሰማው የባለ ዜማውን ዜማ ያቀንቃኙን ድምፅ ነው እሱ ጎልቶ ካልወጣ በስተቀር ምንድነው ግጥሙ ብሎ የሚሄደው በሶስተኛ ደረጃ ነ ያውም እንግዲህ የኛ ሀገር ለዚህ ለግጥም ግን ለቃል ክብር እንሰጣለን ቃላት ለቃላት ክብር የሚሰጡ ዘፋኞች አሉ ልክ ነሻ ለምሳሌ ከቆዩት ድምፃውያን መካከል ሙሉ ቀን መለሰ እነሱ የሚሰሯቸው ግጥሞች አይተሻቸው እንደሆነ አብዛኛው የሚወስዱት ከስነ ቃል ነው የሙሉቀንና የባህሩን ሙሉቀን ለምሳሌ ግጥሞቻቸው በጣም ጠንካሮች ናቸው ሙሉቀን መጀመሪያ ከባህል ነበር የሚወስደው ፊት ማለት ነው ከዛ በኋላ ደግሞ ወደ ይልማ በጣም ጎበዝ ገጣሚ ነው ከስነ ቃል የወሰዱበት ምክንያት ቃላቱ በጣም ጠሊቅ ስለሆኑና ቢተነተኑ ቢተነተኑ የማያልቁ ስለሆኑ የሚሉትን ነገር ቢገልጽላቸውም ባይገልጽላቸውም አባባሌ ለምሳሌ በአንድ የሙልቀን ዘፈን ውስጥ መጀመሪያ ስለያወድስና ቀጥሎ ደግሞ ስለ መለየት ሊሆን ይችላል ቀጥሎ ደግሞ ወጥ የሆነ ነገር የለውም ል ወጥነት የለውም ግን እሱ የሚፈልገው ነገር ቃላቶቹ ነው ውበታቸው መሆኑን የበለጠ ስለሚያሳስበው ከባህል ይወስድ ነበረ ከስነቃል ይወስድ ነበረ እኔም የዘፈን ግጥም መጀመሪያ ለስራ ሳስብ በስነ ቃል እኩያ የሆኑ ግጥሞችን መስራት ከጀመር የዘፈን ግጥም እሰራለሁ ብዬ ነበር የተነሳሁት በተለይ ይሁኔ ላይ አሁን የሰራቸው ሁለት ዘፈኖች አሉ በዛ ልክ እንዲሆኑ አድርጌ ነው የሰራቸው መሆን አለመሆናቸውን አድማጭ ነው የሚፈርደው እናሰማቸዋለን እኛ የሁኔ አልበማ ጠገብ ስላለ ከሱ ላይ ሁለት ዘፈኖች አንዱን ብትጋብዝ ፈቅድላለሁ አንደኛው የለም የሚል ነው አንደኛው ደግሞ ገላጋይ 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 ስለዚህ የለም ቢጋበዝ ጀመሪያ ያመርጣለሁ ከዛ በፊት ግን የለም የሚለው በጀመር የቀረ ፍቅር አይነት ነገር ስሜት አለሁ በልጅነትህ የአይን ፍቅር ያዘኝ ብለ ግምች ወንዝ አካባቢ እየተንጎራደድ ታንጎራጉር ነበር ብለውኛል ጓደኞች ናቸው ነው ነገሩ ጓደኞች ስለ የማያወሩት ምን አብሮ አደግ ምንድ ይባለ እና እንደዚ አይነት ስሜት ውስጥ ነበራ የሱ ነው የሱ ውጤት ነው ሄዛ ግጥም አይደለም አይደለም ያሰብኩት በአንዱ ካሴት ውስጥ ሁለት አይነት ዘፈኖችን ለመስራት አንደኛው የጀግንነት ግጥም ልበሙሉ የሆነ ሰውዬ ለሱም ጥያቄ አለኝ ነገራት እሺ እንመጣለን እንዳልኩሽ በካሴት ውስጥ አንደኛው የለም የሚለው ዘፈን የሚፈራ ገጸ ማሪ ነው ወይም የሚፈራ ሰው ልጅቷን የሚፈራት ከውበቱ አብዛት የተነሳ የሚፈራት እግዚአብሔር ለአንቺ ቁንጅና ሰጠሽ ለእኔ ደግሞ ፍራትሚሚያምን ሰው ሳይህ አንተ ዝጋልክ ሰው ነ ቀዝቃዛ ሰው ነ ግን ገላጋይ የሚለው ዘፈን ፍቅረኛና በሀገር ቀልድ የለም የሚል አይነት ነገር ጌት መጣ እሱ ስ ጌት መጣ እሱንም እንጋብዛል ላልማቶቻችን ግን እስቲ አብራ ራሱ በእኔ ግምታሁን ደራሲው የሚሰረው ነገር የራሱን ሀሳብ ማላከክ ሳይሆንም ያለበት የሌሎች ስሜቶች ወኪል ሆኖ መስራት አለበት የሚል ሀሳብ ነው ያለኝ ሁለተኛው ደግሞ ያለው ገላጋይ ላይ እንቃ በጣም ጀግና የሆነ በተለይ በገጠር ውስጥ ውስጥ ሰዎች የሚመኩት ያው በክንዳቸውና በወንድማቸው ነው ፌዴራል ፖሊስ አይደለም ደሜን ይወጣልኛል ነው ወንድም አዎ አዎ ራሱን በራሱ ነው ማስከበር የሚፈልገው እና ይህ ልጅ የሚወዳት ሴት ሌላ ሰው ሊነጥቀው ሲመጣ የሚያደርገው ፉከራ ነው የተለያዩ ስሜቶች ናቸው ስለዚህ እነዚ ስሜቶች እኔ ውስጥ ሁለቱም ላይኖሩ ይችላሉ የግድ መኖር የለባቸው ግን እኮ ደግሞ የዚህ ባህል የዚህ ባህል የዚህ አገር ውጤት ናንተ ራስህ ከጀርባ ተደብቆ ይኖርስ እንደሆን ማን ያውቃል አሁን ዘመኑን እንጋብዛቸው ለአድማጮቻቸው የለመን በባህል ማካከል በጣም ብዙ ሰዎች የስነ ጽሁፍ ስራዎቻቸውን ችሎታቸውን አእምሮታቸውን የተወጡበት ቤት ነው መድረክ ነው ጥንትም ቀድሞ ከኛ ቀድሞ የነበሩትም በእኛም ጊዜ እንደዚሁ እንደም የኔን ጊዜ በነግር ጌትነት እኒያው ተፈሪ ያለሙ እናስጣጥቃቸው ይሁን መንበረ መድረክ ላይ ትርኢት ያሳዩበት እንዲህ ነበርና ለአንተም እንደዛው ይመስለኛል በጧፍ የቀረበ ሁሉ ስራ ነበረ ምንድን ነው እሱ መብራት ጠፋ ሁለት ነው ደግሞ ማለት ልክ መጽሐፌን ነዋሪ እንደ አሳተምሁ ማስመረቅ ፈለጉና የት ቦታ ማስመረቅ አለ በቢዬ ሳሰብ የጀመርኩት በአል ማከል ነውና በአል ማከል እንደሆነ ከዛ ልክ ምሽቱ እንደተጀመረ መብራት ጠፋ ስለዚህ መብራት ጠፍቷል ብሎ ለታዳሚዎች መናገር ትንሽ ሊያስቀይማቸው ስለሚችል ዛሬ እንግዲህ የጠዋፍ ምሽት ነው የዛሬውን ምሽት ለየት የሚያደርገው የጠዋፍ ምሽት ነው ብለን ቀን መንገድ አከበር ለሁለተኛ ጊዜ ሌላ መጽሐፍ ሳስመረቅ እንዲሁ መብራት ጠፋ ከዛ አንድ ጓደኛ ነበረኝ እንዲሁም ሱምን አለ አይ ከዚህ በኋላ እንግዲህ ችግር አለ በመብራት ደረጃ ምችግር ስላለ ለሶስተኛ ጊዜ ብታ ብታስመርቅ የፀሐይ ግርዶሽ ይኖራልና ስለዚህ ስለዚህ ይቀርብሻል ያለ ነገር አዘጋጅ አይ ማስመረቅ ይቀርብሻል አላለኝ ወነትም ከዛ በኋላ አስመርቅ ያላውቅም አሁን እንግዲህ 3 አራት ስራዎችን ሰርቻለሁ የምርቃት ስነ ስርዓት አላካሄድኩም በመብራቱም ባይሆን ማለት ነው በዚያ ተሳቦ አዎ አላልሆነም እስካሁን ድረስ ስናወራላቸው የነበሩ አድማጮቻችን ምናልባት እድል አግኝተው ግጥሞችን ያላዩ ይኖራሉ ስለዚህ ለምን ከነዋሪ አልባ ጎጆዎች አንድ ግጥም ለምን አታነብልንም ነዋሪ አልባ ጎጆዎች ምን አስበህን የጻፍከው ወደፊቱ ትውልድ እንደ አብርሃም ብድ እንኳን ነው የሚኖሩ ለማለት ፈልገህ ነው በጭሩ አሁን የጽሁፉን ያህል አላቀላጥፈውም ብናገረው ግን ባጭሩ ምንድን ነው እያንዳንዱ ትውልድ የየራሱ የሆነ ቁመት የየራሱ የሆነ መጠን አለው አንደኛው በመጠነለት እንዲገባ ማስገደድ የለብንም የሚል ሀሳብ ነው ሁሉም የራሱ የደረት ስፋት የራሱ ቁመት ደግሞ አለው ያንን ጠብቆ እንዲኖር ብቻ ነው መደረግ ያለበት እንጂ ዮሐንስ አድማሱ የቀለጠ ብረት ሳይሳሳ የሚጠጣ የሚለው ትውልድ ውስጥ እኛም ማብር መግባት የለብንም የለብንም ነው እያንዳንዱ ሰው በየጊዜው የአለፈው ትውልድ በጣም መልካም እንደሆነ የአሁኑ ደግሞ ትንሽ ወደ እንደቀረ እንዳዘመመ አድርጎ የማሰብ የተለመደ አስተሳሰብ አለ ሁሌ የሚኖር ነው የዛሬ ልጆች መባል ያለ ነገር ሆኖ ሳለ ግን እያንዳንዱ ትውልድ መለካት ያለበት በራሱ ጊዜ ነው ነው ምትለኝ በጣም በራሱ ዘመን ነው ይሄ ነው ይሄ ነው ትክክለኛው ትርጓሜ ማለት ነው ይግጥሙ ነዋሪ አልባ ጎጆዎች አያቶች በባዶ መስክ ተመራምረው ጠበባቸውን ዕድሜያቸውን ገብረው የጎጆ ንድፍ ሲያበጁ አረጁ ዘመናቸውንም ፈጁ አባቶች መላ ዘመናቸውን ጎጆ መቀለስ አሳለፉ ሳይኖሩበት አለፉ ልጆች ጎጆ መውረስ ሳይከጅሉ እንዲህ አሉ የአባቶቻችን ቤት የአያቶቻችን ጎጆ ይሁን ባዶ ይሁን ኦና በእኛ ቁመት በእኛ መጠን አልተቀለሰምና እዚህ ላይ አንተ ራስ ከኔ ህይወት ጋር የተያያዘ ነው የምትለው የምትላቸው ሁለት ግጥሞች አሉ ከእኔ ህይወት ጋር ወይንም የእኔ ስሜት አለበት ብለ የምትላቸው መቸም ግጥም ስትጽፍ የራስ ስሜት ውስጡ ከሌለበት ያንተ አይደለም ማለት ነው እንደዛ ማለት አደለም ግን ይበልጥ የእኔ ስሜት ደግሞ በጣም ብዙ አለበት ብለህ የምትላቸው ሁለት ግጥሞች አሉ አንደኛው ቀጥዩ ቀጥ ምልክት አድርጌላለሁ አንደኛው ያው አንቺ እንደገመትሽው የረፍቴን የሚለው ረፍቴን አሳለሁ ረፍቴን እንግዲህ በአንድ ወቅት የተሰማኝ ስሜት ነው በኋላ ግን ካየሁት በኋላ እንዲህ የምነክቶኝ ነበር የሚል የሚል ግርምት ውስጥ የገባሁበት ማለት ነው ረፍቴን አስሳለሁ ዋሳት ተኝተው ጡንቾች አንቀላፍተው አይኖቼ ተዘግተው ልቤ ብቻ ነክቷል ግርቢያው ላይ አቆም መባተሩ ላይተው እንደ ባተለይ ሴት መጅ እንደምትገፋ እንዳለባት ጻማ ጓየዋን ስትከካ የምታንጎራጉር በሚያጽናናት ዜማ እሱም እንዲፅናና ጅማቱ እንዲፅናና ምጥን ስን ፈጥሮ በዜማ አቀናጅቶ በወግ አቀናብሮ አስማምቶ ለጆሮ ራሱን ያደምጣል እንደዚህ እያለ ለራሱ አንጎራጉሮ ልክ እንደ መናፍቅ ቀኖና እንደ ጣሰ እምነት እንደ ካደ ከቀኖች ሰልፍ ውስጥ ማንገዝቶ ለየው ሰንበት ወዴት ሄደ ረፍት የተገደመ ወዴት ተሰደደ ጥንቸሉ አሳቤ ንስሩ የቀን ህልሜ ከኤሉ ቅልጥሜ ከጫጩቱ አቅሜ ያላቻ ተጋጥመው ሰርክ ሲፎካከሩ ያለመዳረሻ ያለ ጽም ወደብ ሲያባዝኑ ይኖሩ አሳርፉኝ ብዬ ተጠጋዋቸው ሆነውኝ የረፍጠር ጫንቃ እንዳለኝ አይተው ጫንቃ ያለው መጣ ኑሸክም እንፍጠር ብለው ዛፎች እንኳን አልቀው ከመስኩ ከሸጡ ጠብቶሳል የእንጨት ዘር ከዳይም ፈልጠው መርኩዜንም ጠርበው አበጁል ይቀምበር አትላስ የግሪኩ አትላስ መለኮቱ ምድርን ስላዘለ ሲዘከር ጉብዝናው ሲወደስ መጠሪያው ጽኑ እየተባለ የኔስ እስትክሻስ ምን ተብሎ ይጠራ ተሸክሞ ሚኖር ምድርን ከአትላስ ጋር ወዮ ለኔ ገና ላልተደላደለ ላልተገላገለ በቀለባ አተለ ጡንቻው የጓጎለ ጅማቱ የዛለ በህሊናው ጠፈር በጁ ወዛ አልባ ሲመሽ ጀመር ስትሸሽ የረፍትን መልክ ላይ ተጋድሞ ሲያሰሳት ከቡልኮ በታች ከመደቡ በላይ እንቅልፍ መጭ ታምኖ ኩይ ምታት ሆኖ ረምትና ጸደይ በጋ መከር ብሎ ሌሊቱን ሸንሽኖ እርፍያ እያስጨበጠ ሁዳድ እየሰጠ በላብ እያስዋኘው በህልም አሳርሶ በህልም አዘርቶ ያለ ፍሬ ሸኘው በዛን ጊዜ የነበርክበት ስሜት ነው ይሄ አሁን ወደኋላ ስትመለከተው አሁን ትንሽ ከዚህ የተሻለ ነቃ ያለ ስሜት ውስጥ ያኛው የእርጅና ስሜት ይመስላል የእርጅና ስሜት ከዛሬው እንግዳችን ከደራሲ በእውቀቱ ስዩም ጋር ያደረግነው ጨዋታ የመጀመሪያውን ክፍል እዚህ ላይ እናበቃለን ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላቸው እንቀርባለን የመጀመሪያውን ክፍል የምናበቃው ግን ከበውቀቱ ስዩም ስራዎች የተመረጡትን አሰምተን ይሆናል ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ህግ ወጣ በዚህ ህግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ በመጀመሪያው ክፍለ ጊዜ ያስሮጡናል። በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሀሳብ አቀረቡ ወደ ቀደመ ነገራችን ስንመለስ የቤቶቨን ካፌን ግቢ እንደለቀቁ ጎዳና ውዳር ቆሜ ምን መጠበቅ ጀመር ድንገት ዙር ስል ግን አንድ ትይንት አይንን ያዘው ግራጁ የተቆረጠ ለማኝ በቀኝ በቀኝጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል አረ ስለ ገብርኤል እኔ የተናገር ያለሁ ስለ ገብርኤል በማለት አላፊ አግዳሚውን ይለመናል። አላፊ አግዳሚውም ገብርኤልን ሳውን ገጀራውን ፈርቶ ንጹሃት ነው ድንገት ከየት መጣ ያልተባለ የፌዴራል ፖሊስ አባል ተጠግቶት ገጀራውን ለምን ያስቀው ብሎ አፈጠጠበት ለማኙ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራጀን ያጣሁት በዚህ ገጀራ ስለሆነ ለመታሰቢያነት ይጀው ዞር አለሁ አለና እረ ስለ ገብርኤል ብሮ ወደ አልፈራጆች ዞር ቀጥሎ ምን እንደተከሰተ አላየውም ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ ውሃ ከላይ እስከ ታች ሄደ ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም ታዲያ ውሃው ከየት መጣ ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን ቀኑ ደመናማ በመሆኑ ፀሐይዋ ያለ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ ይሁን እንጂ ወዲያው ብልሃት መጣልኝ ካፌ ገብቼ ትኩስ ነገር ለመውሰድ አስብ ሆዴ በጣም ከሞቀ ቢያንስ ካናተራ ይደርቃል ገባውና አስተናጋጁን ጠርቼ ጦመኛ ስለሆኑ ሻይና ችብስ እንዲያመጣልኝ ነገርኩት ያዘዝኩት እስኪ መጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመሩ ማዶ ካለው አሮጌ ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል እየሸና ሰዋየኛ ላየ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጀ ምልክት ጠራውት ሽንቱን ሳይቋጭ ተንደርድሮ ገባ አንዱ መጽሐፍ እየመዘዘ በቢላዲን ላይ መጽሐፍ ጽፈውበት ነው እየጠየኩት ቢላዲን አይደለም ወሾ ነው አለኛ ዟሩ እየሳቀ ከኦሾ መጽሐፍ ለናሙና ሁለት አንገጻ አንብቤ የግዜረን ስለ ስለተጠራጠሩ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት ጥብሱ በጣም ጥሩ ነበር ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጻጉር አላገኘሁም። ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም ከካፍቴሪያው ከወጣው በኋላ ሳልፈልግ ራሴን ከአስተናጋጁ ጋር ማነጻጸር ጀመርሁ ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል በእርግጥ ኮካን ትክሻ ላይ የምክፈተው ጠረጴዛ ላይ ጣሙን አይቀይርም ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትሪት ይመረቅለታል ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል በሂሳብ ግን አይደርስብኝም እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳሁን አይቀርም ብዬ አሰቡ ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያን በጦርነት የተሞላ ኑሯቸው የሂሳብ ዕውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው ወደ ቤት መጣው በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ የርገዱ በቀን ያለ ወትሮዬ ግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ ትንሽ አመይ ነው አልኳቸው በርግባ እና ጋደምብል መተን ጠይቀሃለን አሉኝ ከጃቸው ላይ አባራቸውን እያራገፉ ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው ቢሆንም ለመጠየቅ እንዲመቸን ገብተ ብተኛ ይሻላል ማምለጫ ስለሌለ ገባሁና አልጋዬን አነጠፉ አክራዎቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለድ ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ ፖፖይንና ጫመይን አልጋው ስር ከዚያ ሬዲዮኔን አውጥቼ ከክክ ጋራ ተሰጥቶ የዋለውን ባትሪን አጉርሼ ኤፍኤም ከፈቱ በሬዲዮን ውስጥ ጋዜጠኛው ባለሥልጣኑን ሰሞኑ ስለሚታየው የመብራት ጥረት እየጠየቃቸው ነበር አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች አሁን ቅድም የገባውበት ካፌ ውስጥ ኖ የደበበ በኪቦርድ ሳይሆን በጄኔሬተር ድምጽ ታጅቦ ሲዘፍን ነበር ጄኔሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምፃዊው በስቱዲዮ ውስጥ ሳይሆን በሄሊኮፍተር ውስጥ ወደ የሚዘፍን አስመስሎታል አሁን እንግዲህ ከሬዲዮሩ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ እርስዎ በዚህ ላይ ምን አስተያየት አለሁት ሲል ጠየቀ ወል ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል ጋዜጠኛው ቀጠለ በኃይል ቆጣቢ የአምፖሎች መጽሐፍ ማንበብ ይቻላል ወል አሉ ባለስልጣኑ የብሬል መጽሐፍ ማንበብ ይቻላል ይህን ያደረሰኝ ሬዲዮ ነው ወይስ የተቃወሰ ጆሮዬ ነው የሚለው መመለስ አቅቶኝ ሬዲዮኔን ስዘጋ የቤት የበር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ አመሰግናለሁ መግቢያው ላመለጣችሁ አድማጮቻችን የዛሬ እንግዳችን ለራሲ በውቀቱ ስዩም ነው ሬዲዮ ጣቢያው ሸገር 121